ከኛ ተከረምቦ ጭራ ወለ ይዮ መሰል አደራ ዱበትን ድሬና አቆየ ነበርና ጁንታ የሚባል አካል ኢትዮጵያ ሀገራችንን ኢትዮጵያ እናታችንን ሰላማን ስለነሳት መከላከያን ተቀላቅለን አንድነቷን ለማስከበር ነው የመጣውት። ለብሶ ማማር ማጌጥ በምንድነው? በምንድነው? በሀገራችን ቀልደና ቅም ሁሉም በሀገር ኢትዮጵያ ለዘላለም ትኑር። አገራችን ይሄ በጁንታ እየተወረረች ነው አገራችን። እሱን ለማመከት ነው ወደ መከላካ የተቀላቀልኩ። ባለኝ አቅም መከላካ ለማገዝ እነሱ ወደ እነሱ በራሴ ፍቃድ ተቀላቅያሉ ወደ መከላካ ማለት ነው። ዘማቾችንን ተቀብለናቸዋል። ዘማቾቻችን በድል መለሳሉ በሰላም መለሳሉ። አላቶቻቸው ቀብሮ የኢትዮጵያ ሉዓላዊነትን ያስከብራሉ። አይ በቃ አብርሃምና ዘመኑ አንዴ ወደታች እንዴ አይደለም።